ክሪስማን ጄኒፐር ይባላል ግለሰቡ 16ድተኛው መቶ ክፍለ ዘመን ላይ ከነበሩ ሰዎች ያኔም ብቻ ሳይሆን አሁን ድረስ አጠቃላይ በጣም ይሄ ዘግናኝ የሆኑ ግድያዎችን በመግደልና እንዲሁም ደግሞ በጣም ብዙ ሰዎችን በመግደሉ የሚታወቅ ነው ክሪስማን ጄኒፐር ጀርመናዊ ነው 15 መጀመሪያዎቹ አካባቢ እንደተወለደ ነው የሚነገርለት ራይንላንድ የሚባል አካባቢ ያለ በረሃማ ወይም ጫካ የሆነ ቦታ ነው እና እዛ አንድ ተራራ ውስጥ ነገር And the washa. ነገር ሰርቶ እዛ ውስጥ ነበር የሚኖረው ብለው ያወራሉ ሰዎች ሰውየው በጣም በብዙ ወንጀል የተጨማለቀ ህይወት የነበረው ግለሰብ ነው በዋናነት የሚተዳደረው በዝርፊያ ነበረ እዛ ጫካ ውስጥ ሆኖ የተለያዩ ነጋዴዎች ከአንድ ቦታ ወደ ሌላ ቦታ ሲሄዱ መንገድ ላይ እየጠበቀ አሁን ሽፍታ እንደምንለው ማለት ነው እያገተ የእነሱን ንብረት እየቀማ በዛ ነበር የሚተዳደረው ሰዎችንም ይገድል ነበረ እንዲሁም የሚባለው መጀመሪያ ላይ የእሱ የተገኘ ይሄ ጽሁፍ ጆርናል ነገር ነበረው የተለያዩ የሚሰራቸውን ወንጀሎች ይመዘግብ ነበርና እንደ አላማ አስቀምጦ አንድ ሺህ የሚሆኑ ሰዎችን መግደል በህይወት ዘመኑ ማለት ነው ሚል እቅድ እንደነበረው ግን 964 ያህሉን ደግሞ በሱ ሀሳብ አሳክቷል ወይም ደግሞ ገሏል ማለት ነው ይሄ ጽሁፍ የተገኘው ወይም 964 መግደሉ የተገኘው የእሱ ጆርናል ይሄ ማስታወሻ ደብተሩ ላይ የተገኘ ነው ሀብቱ በሰአቱ ጥሩ የሚባል እንደነበረ ነው የሚነገረው ያኔ የሚገበያዩበት ገንዘብ ጉልደን ይባላሉ ወይም ይሄ ጎልድ ኮይኖች ናቸው የወርቅ ሳንቲሞች ወደ 7 የወርቅ ሳንቲሞች ወይም ጉልደን እንደነበረው ነው የሚነገረው ይሄ ሰውዬ አንድ ቀን አደረገ የሚባለው ምንድነው የሆነ ነጋዴ ከነበረበት ለንግድ ማለት ነው ወደ ሌላ ቦታ ሲሄድ መንገድ ላይ ያስቆመው ና ዝርፊያ ይፈጽማል ከዛ ግን ሲያይ አብረው ሴት ልጅ ነበረችው እሱ ልጅ ማለት ነው ከዛ ያግታታል እሷን አባትየውን ይገድል ና እሷን ይወስዳታል ከዛ እንደ ዮሲ ባህሪያ አድርጎ እንደሚስቱ ሚስቱ አድርጎ እዛው ጫካ ውስጥ ያኖራታል ለረጅም አመት ማለት ነው እና ከዛ ጫካ ውስጥ ዋሻ ውስጥ አቶጣም ሲፈልግ እሱ ሄዶ አድኖ ገሉ ያመጣል ሷ ከዛ ውስጥ አቶጣም የሚፈልገውን ነገር ዚ ያረጋል ማለት ነው እና ብዙ ልጆችን እንደወለደችለት ነው የሚነገረው አጠቃላይ ስድስት ይባላሉ የወለዱት ልጆች የቁጥር ልዩነት አለ አንዳንድ ጸሀፍት እንደሚጽፉት ግን አንድ ደግሞ የሚስማሙበት ነገር የዚህ ሰው የጭካኔ ማሳያ የሚሆነው ልጆቹም በሙሉ ገድሏቸዋል ስድስቱን ገድሎም ደግሞ አላበቃም ስድስቱን በትልቅ ገመር ላይ ነገር ሬሳቸውን አንጠልጥሎ በንፋስ ሲያወዛውዘው ልክ እንደ ነው አይነት ስሜት ተሰምቶ በቃ የመደሰት አይነት ነገር የሚያሳይ ነበረ ነው የሚባለው አለፍም ሲል የሰው ስጋም እስከ መብላት ይደርስ እንደነበረ ነው የሚናገሩት በጣም ጨካኝ የሚባል አይነት የነበረው ሚስቱ ታዲያ መገመት ይቻላል ምን አይነት ከባድ ጊዜ ታሳልፍ እንደነበረ የገዛ ልጆቿ ደርሰውባታል እና ለማምለጥ በጣም ከባድ ነው የነበረው አንድ ቀን ግን ነገሮችን አመቻችታ በጣም ጠባብ የሚባል ክፍተት ስታገኝ ተጠቀመችበት አመለጠች ስታመልጥ ግን ምንድ ያደረገችው ብዙ አተር ዘግና ይዛ በየቦታው ድሮ እየጣለች እየጣለች ነበረ የሄደችው ማለት ነው እና ካመለጠች በኋላ የነበሩ ሰዎችን ትነግራቸዋለች እንደዚህ እንደዚህ አይነት ሰው ለዚህ ዓመት ጊዜ አግቶኝ ኖር ያለው ሰዎችን ይገላል ይዘርፋል ብላ ትነግራቸዋለች ከዛ በኋላ የነበሩ ወታደሮች ወደ 30 የሚሆኑ ወታደሮች ተሰብስበ ይመጣሉ ሲመጡ ያንን የጣለችውን አተር እየተከተሉ ነው የመጡት ረጅም መንገድ ስለነበረ በቀላሉ እንዳገኙት ብላ ነው እሷም ያንን ጥሩ ዘዴ የተጠቀመችው ያንን አተር ተከትለው ሲመጡ ያንን ዋሻ ያገኙታል ጫካ ውስጥ ማለት ነው ከዛ ጄኒ ፐርቲን ጋር እንደለመደው ያው ሰዎችን አግቶ ዘርፎውን ዘርፎ ሲመጣ ያገኙታል ከዛ እሷን ጠርተው ሲያሳዩት አዎ ራሱ ነው ትላችኋለች ይሄ የሆነው ሜ 27 1581 ላይ ነው ከዛ በኋላ ግን የሞት ፍርድ ይፈረድበታል አሟሟ ቀላል እንዲሆን አልፈለጉም እነሱ ጁን 17 1581 ላይ ነበረ የሞት ውሳኔ የተፈረደበት ና ይሄ ብሬኪንግ ይሉታል ያኔ ነበረ ይሄ ሰዎችን ቶርች የሚያደረጉበት መሳሪያ ነው እዛ ውስጥ ትገባ ና ትታሰራለህ ይሽከረከራል እሱ ሰውነትን እየሰባበረ ይገልሃል ነው እና ግን ያደረገው ነገር በጣም ክፉ ስለነበረ ሰዎችን በቀላሉ እንዲሞት አልፈለጉም ነበረ ሰው በጣም እየተሰቃየ እየተሰቃየ እንዲሞት ነበር የፈለጉት እዛ ብሬኪንግ ውስጥ አስገብተው ቶሎ እንዳይሞትም እያደረጉ ሰውነቱም ቀስ እያለየ እየተሰባበረ እንዲሞት በአጠቃላይ ዘጠኝ ቀናትን ነው በህይወት የቆየ ነው የሚባለው እየ እየተሰባበረ ሰውነቱ እየደቀቀ ማለት ነው ከዘጠኝ ቀን በኋላ ህይወቱ ሊያልፍ ይቻለል